ውድ የኢትዮ ሜዳ ቤተሰቦች በሻለቃ ንጋቱ ቦጋለ ከተጻፈው ትውልድ ያናወጠ ጦርነት ትዝታና ትውስታ ክፍል 2 መጽሐፍ የመረጥንላችሁ ታሪክን ማቅረባችንን ዛሬም ቀጥለናል። ክፍል 9ን ይዘንላችሁ እንቀርባለን። እንድትከታተሉን እንጋብዛለን። ዘመቻ መንጥር መልከ ጥፉን በስም ይደግፉ የሚለው የሀገራችን ብሂል ለዘመቻ መንጥር ጥሩ መግለጫ ይሆናል። 604ኛ ኮር ሽሬ ላይ ከተመታ በኋላ መንግስት ተደናግጦና ተደናብሮ መቀሌና አካባቢ የነበረውን ጦር ወደ ወሎ ክፍለ ሀገር እንዲያፈገፍግ ወሰነ። መቀሌ ውስጥ የ3ኛው ሰራዊት የ604ኛ ኮርና የ16ኛ ክፍለ ጦር ዋና መምሪያዎች ሲገኙ የትግራይ ክፍለ ሀገር አስተዳደር መቀመጫም ስለነበረ ኮተቱ ብዙ ነው። እነዚህ ሁሉ መስሪያ ቤቶችና የጦሩ መምሪያ በትዕዛዙ መሰረት ለቀው መውጣት ነበረባቸው። በደረሰው ሽንፈት ግራ የተጋባው መንግስት መቀሌን ለመልቀቅና ወደ ወሎ ለማፈግፈግ ያቀደውን የማፈግፈግ ዘመቻ ዘመቻ መንጥር የሚል ኮድ ወይም የዘመቻ ሚስጥር ቃል በመሰየም ነበር የኦፕሬሽኑን ትዕዛዝ ያወጣው። ያፈገፈጉና እየሸሹ ዘመቻ መንጥር ብሎ ስም መስጠት ቃሉ ከግብሩ ጋር የማይገናኝ ብቻ ሳይሆን የፍርሃት ማጽናኛ ይመስላል። ፍርሃታችንንና ሽሽታችንን እንመነጥርሃለን በሚል ስያሜ ለመሸፈን ያደረግነው ጥረት ነበርና የተለያዩ የዓለም ወታደራዊ ታሪኮችን ሳገላብጥ ተመሳሳይ ነገሮችን አስተውያለሁ። በሁለተኛው የዓለም ጦርነት ማብቂያ አካባቢ እንደ አውሮፓውያን አቆጣጠር በ1945 የአክሲስ ኃይል ወይም አክሲስ ፎርስ በአላይድ ኃይሎች ተጽዕኖ ከኖርዌይ ሲያፈገፍግ ሽሽቱን ለማቀነባበር የሰጠው የዘመቻ ስያሜ ቢርካሃን ወይም በእንግሊዘኛ ብላክ ሆክ የሚል ስያሜ ነበር የሰጠው። በአገርኛ ቋንቋ ጥቁር አውራ ዶሮ እንደማለት ነው። ስያሜውን ለምን እንደሰጡ የሚያብራራ ነገር ባይገኝም ጥቁር አውራ ዶሮ ከሌላው አውራ ዶሮ ጋር ሲገጥም ሁሌም አሸናፊ ሆኖ እንደሚወጣ ይገመታል። በአገራችን አንዳንድ ባህል ውስጥ ጥቁር አውራ ዶሮ አርደው በሰው አጥር ውስጥ ወይም መንገድ ላይ የሚጥሉ ሰዎች መተተኞች ተደርገው ይገመታሉ። ፊት ለፊት የሚያገኙትን ወይም ያልቻሉትን በመተት ለማግኘት ወይም ጠላታቸውን በመተት ለማስቀሰፍ ያልማሉ። ጀርመኖችም ጠላታቸው ላይ መተት ማድረጋቸው ይሆን ለጀርመን ናዚ ጦር ማብቃት የመጨረሻ ምሽግ የነበረውን በርሊንን ለመከላከል ለአውሮፓውያን አቆጣጠር በ1945 የጀርመን ጀነራሎች ዘመቻውን የሚስጥር ስም ኦፕሬሽን ክላውስዊትስ ብለውታል። ካርል ቮን ክላውስዊትስ የፐርሺያን ጀነራልና ሚሊታሪ ቲዮሪስት ሲሆን በጻፋቸው ወታደራዊ ታክቲኮችና ስትራቴጂዎች ዘ ፋዘር ኦፍ ሞደርን ዋርፌር የሚል ስያሜ የተሰጠው ጀነራል ነበረ። ኦን ዋር የሚለው ትልቁ ስራው በዚህ ዘመን ጭምር በብዙ ወታደራዊ ተቋማትና ምሁራን ዘንድ የተወደሰለት ነው። የናዚ ጀርመን ጀነራሎች በህይወታቸው ማብቂያ ላይ በርሊንን ለመከላከል የታዋቂውን ወታደራዊ ስትራቴጂስት ስም መዋሳቸው መልከ ጥፉን በስም ይደግፉ ነበረ። አይቀሬው ሽንፈታቸው በራሳቸው ላይ ደርሶ ነበረ። ሊመጣ ያለውን ነገር ግን ልባቸው ቢያውቀውም የውጊያ አቅማቸው መመናመኑን ቢረዱም ለአልሞት ባይ ተጋዳይነታቸው የሞራል ስንቅ እንዲሆን የታዋቂን ሰው ስያሜ ሰጥተው በርሊንን ለመከላከል ወሰኑ። የተደገሰላቸው የተባበሩት ኃይሎች ወታደራዊ ጡንቻ ግን ምንም አይነት ምድራዊ ኃይል እንደማያቆመው ያውቃሉ። ነገሩ ሆድ ሲያውቅ ዶሮ ማታ ነበረ። ዓለምን ለስድስት ዓመታት ያሸበረውና የማይበገር ሆኖ የታየው የጀርመን ናዚ ጦር ከ60 ሚሊዮን በላይ ሕዝብ ማለቅ ምክንያት ከሆነ በኋላ
برلين لايابك قلت برلين اللي مكلاكل باوت اوكد يسد او سيامي كمن مالادا نوم يكاتي تاسراز دنيار بامست كباباونيات اناكراوي تبابروت هايلو چطور كمبو تاسراز دنيار بامست لاي بسوست وراتوست مولو لمولو يجرمن نازي تورن دمسسو عالمن نتساوت آم من تريتسنيو تغرين مولو لمولو يملك اككد دا سيامي وطالاتني من الترسايحون بتفات اننا بتزرك الركا منجج وغانيا فقفقبت زمچان ببرا طالات شريلاي باقن يو دل يفندك بيهونم مكالي درس بمزلك يك الرون يوغن سراويت لياتك اي ميشل بطوني تاليال نبرم شريلاي بتكا هيدو يمچ الرشاو جيا عشنا في بيهونم لسدستك تاتاي ورات بتكا هيدو جيانا بمجرشام شريلاي بنبرو يموت شرط نكنك بزو هايل تغور توب بتال كتاي زمچا لما كهيدنا هايلو لما موالات بيانس كسوست ورات بلايلي فجباتي چيل نبره نگرگن بمنتر زمچا راسو تمنترو يوتاو يوغن طور بمهونو تلات يالاك ادو نا يال تزگاد جبت تلك سيساين دياغن هونوال አዲስ አበባ ጦር የብሔራዊ ውትድርና ዋና መምሪያ የፖለቲካ ኃላፊዎች ስራ የጀመርኩት ከሽሬ ውድቀት 6 ወራት በኋላ ከቁስሌ እንዳገገምኩ ነበር። መሐል ሀገር የነበረውን ሁኔታ ግንባር ከመፋለመው ሰራዊት ትግልና ኑሮ ጋር ያነጻጸርኩኝ በአንድ የጋራ ሀገር ውስጥ ስለመኖራችን ጥያቄ እንዳነሳ አስገድዶኛል። አዲስ አበባና አካባቢው የነበረው ጦርና የመንግስት ባለስልጣናት በአገሪቱ ውስጥ ጦርነት ስለመኖሩ የማያውቁ ይመስል ነበር። በኤርትራና በትግራይ የነበረው አብዛኛው ሰራዊት ከ10 እስከ 15 ዓመታት ውጊያ ውስጥ የኖረ ነው። የጋራ መኖሪያችን ብለን ለምናስባት አገራችን ኢትዮጵያ አንድነት መጠበቅ ይዋጋ የነበረው ሰራዊት መስዋዕት የሆነው ራሱ ብቻ ሳይሆን ቤተሰቡ ጭምር ነበር። በግዳጅ ምክንያት ቤተሰቡን እንዳይጎበኝ ለአመታት ተከልክሏል። ተቆራጭ ያደረገው ገንዘብም ለቤተሰቡ በጊዜው አይደርስም ወይም በተለያየ ማጭበርበሪያ ስልት ተበልቶበታል። ሰራዊቱ የሚከፍለውን መስዋዕትነት እውቅና መስጠት ቀርቶ ከቤተሰባቸው አባል የሆነ ሰው ውጊያ ውስጥ ካልተሳተፈ በቀር ብዙዎቹ ሲቪሎችና የመንግስት ሰራተኞች ጦርነት መኖሩን ማወቃቸው ርግጠኞች አልነበሩም። ሁኔታው ወታደሮች ሆነው ሳሉ በሰበብ አስባቡና በአመቻ ጋብቻ ከከተማ ወጥተው የማያውቁትን የሰራዊት አባላትን የሚጨምራል። ዩኒፎርም ከመልበሳቸው ውጪ ከሲቪሎቹ የተለዩ አልነበሩም። ወያኔ ወደ አዲስ አበባ ከመቃረቡ በፊት በአዲስ አበባ ከተማና ዙሪያውን በነበሩ የተለያዩ ስፍራዎች ላይ የነበረውን ሰራዊት ብዛት አጥንተን እንድናቀርብ ታዘዝን። አላማውም አዲስ አበባን እንዴት መከላከል ይቻላል ከሚል የመነጨ ነበር። በዘመናዊ መሳሪያዎች የተሟላ ትጥቅ የነበራቸውና ከፍተኛ ስልጣና የወሰዱ የቤተ መንግስት ጥበቃ አባላት አንድ ብርጌድ ጦር 2000 የሰው ኃይል ይሆኑ ነበር። የብሔራዊ ውትድርና መምሪያና በስሩ በነበሩ ክፍሎች ውስጥ በኮማንዶት ምህርት በቂ ስልጣና የነበራቸው የስፓርታ አባላትን ጨምሮ ከሁለት ሻለቃ የማያንስ ጦር ይገኛል። በመድር ጦርና በመከላከያ መምሪያ እንዲሁም በመድር ጦር የተለያዩ የሙያ ክፍሎች ኪነታዊ ክፍሎች ተብለው ይታወቃሉ። ማስተናገጃ በተለያዩ ምክንያቶች ከግንባር የመጡ የሰራዊቱ አባላት የሚሰበሰቡበትና የሚስተናገዱበት ክፍል ነው። እንዲሁም በአዲስ አበባና አካባቢው የነበረው 607ኛ ኮር ተብሎ የሚታወቀውና በብርጋዴር ጀነራል ገዝሙ የሚመራው ጦር ሌላው ትልቅ ኃይል ነበር። በተደረገው ጥናት መሰረት በመዋቅር የተደራጀውም ሆነ በተለያዩ ስራዎችና ልዩ ልዩ ምክንያቶች በአዲስ አበባና አካባቢው የነበረው ሰራዊት ብዛት
ከሰላሳ ሺህ አያንስም ነበረ። ይህንን ኃይል በማሰባሰብና ተጨማሪ ኃይል ከቢሮና ወቅቱ ከማይፈልጋቸው ሥራዎች በማላቀቅ በመዋቅር አደራጅቶ አዲስ አበባን እንዴት መከላከል እንደሚቻል ታቀደ። ይህንኑ ሐሳብ ለቀድሞ ምክትል ጠቅላይ ታማዦር ሹም ሜጀር ጀነራል ስዩም መኮንን አቀረብን። አዲስ አበባን መከላከል ምን ለውጥ ሊያመጣ ይችላል? የተባለውስ ጦር በርግጥ መዋጋት ይችላል ወይ የሚል አስተያየት ተሰነዘረ። ወታደራዊ ሁኔታዎች በደቂቃዎች ልዩነት ይለዋወጣሉ። ረጅም ርቀት እየተዋጋ የመጣውንና በተጎናጸፈውም ድል ከመጠን በላይ የፈነደቀው የወያኔ ጦር ሊቋቋመን የሚችል ኃይል ካሁን ወዲያ አይኖርም የሚል መዘናጋት ሊታይበት ይችላል። በዚህ ሁኔታ ውስጥ የተበታተነውን ሰራዊት በአጭር ጊዜ ውስጥ አደራጅቶ ጠላትን መከላከልም ሆነ በመልሶ ማጥቃት መምታት ይቻላል። በምስራቅ እዝ ያልተነካ ኃይል የነበረ በመሆኑ በአዲስ አበባ ዙሪያ ጠንካራ ውጊያ ማድረግ ከተቻለ ያንን ኃይል ስቦ አዲስ አበባ ግንባር መክፈት እንደሚቻል ለማሳየት ተሞከረ። ሁሉም በላይ በአዲስ አበባና ዙሪያው የነበረውን ኃይል በአጭር ጊዜ አደራጅቶ የእልህ ውጊያ እንዲያደርግ ለማድረግ ጠንካራ አመራር መኖር አስፈላጊ ነበረ። በጥናቱ ወቅት በአዲስ አበባ ዙሪያ ስለነበረው ሰራዊት የተለያዩ መረጃዎችን ሰበሰብን። ወያኔ በተለያዩ ግንባሮች የተቀዳጀውን ድል በመስማት ብቻ ወኔያቸው የፈሰሰው የአዲስ አበባው ጦር አብዛኛው ዩኒፎርሙን እየጣለ ሲቪል በመልበስ ከጦር ሰፈር ወጥቶ መሄዱን መረዳት ቻልን። በዚያ ስሜት ውስጥ የነበረውን ሰራዊት ማሰባሰብ ቢቻል እንኳን ምን ያህሉ ቆርጦ ሊዋጋ ይችላል የሚለውን ቀድሞ መናገር አይቻልም ነበረ። ነገር ግን የነበረው እምነት በተገኘው ኃይል አቅምና ጊዜ ሁሉ ጠላትን ማዳከምና መሰናክል መፍጠር ሁኔታዎችን ሊለውጥ እንደሚችል ይታመን ነበረ። በአዲስ አበባ ዙሪያ የነበረውን ሰራዊት ቁጥር ማወቅና አደራጅቶ ለመከላከል ማዘጋጀት የሚለው ዕቅድ ወደ ተግባር ከመለወጡ በፊት ጠንካራ ተከላካይ ከፊቱ ያላገኘው የወያኔ ጦር በሚያስደንቅ ፍጥነት አዲስ አበባን ተቆጣጠረ። ወያኔ በሰጠው ትዕዛዝ መሠረት ማንኛውም ወታደር መሳሪያውን እንዲያስረክብ ቀን ተቆርጦ ታወጀ። መሳሪያውን ለማስረከብና እጅ ለመስጠት የተሰለፈው ኃይል ግዳጅ ላይ ለመሰማራት ከፈለግነው ኃይል በላይ ሆኖ መገኘቱ ትዝታዬ ነው። አዲስ አበባን በአራቱ ማዕዘን በመክበብ ወደ መሃል ከተማ ይገሰግስ የነበረው የወያኔ ጦር ለባለሥልጣናት እውነት አልመሰላቸውም። በእርግጥ ዋናው ውጊያ ፍጻሜ ያገኘው ሽሬ ላይ መሆኑን ደጋግመን የነገርናቸው ቢሆንም ጠላት አምቦና ሆለታ ከደረሰ በኋላ ሲፈራገጡ ማየት ለዓመታት ውጊያ ውስጥ ለኖረ ሰው አስቂኝ ነበረ። ወያኔ ሽሬ ላይ ጠቅላላ ውጊያው ማብቃቱን ባለማመኑ ሽሬ ባገኘው ድል ፍንደቃና በመረጃ ጦት ጭምር አዲስ አበባ ለመድረስ 2 ዓመታት ፈጅቶበታል። ባሳደገን የወታደር ቤት ዲሲፕሊን መርህ መሰረት ቢመችም ባይመችም የአለቆቻችንን ትዕዛዝ ማክበር ግዴታ ነው። ነገር ግን አለቆቻችን ስለ ጦርነቱ የነበራቸው ግንዛቤና የአመራር ድክመት በተፈጠረው ምስቅልቅል የአለቆቼን ትዕዛዝ ለመጣስ የተገደድኩበት አጋጣሚ የጦርነቱ የመጨረሻው ትዝታዬ ነበረ። እንዲህም ሆነ። ከሽሬ ውድቀት በኋላ ብሔራዊ ውትድርና ዋና መምሪያ ተመድቤ በፖለቲካ መምሪያ ኃላፊነት ለ2 ዓመት ሰርቻለሁ። ኢህአዴግ አዲስ አበባን ለመቆጣጠር በተቃረበበት ወቅት ውሎ አዳሬ ቢሮ ውስጥ ነበረ። አንድ ማለዳ ጠዋት ላይ በግቢ ውስጥ የነበሩትንና
በተለያዩ ጥበቃ ላይ ተሰማርተው የነበሩትን ወታደሮች ከመመሪያው አስተዳደር ጥበቃ ኃላፊ ጋር በመሆን ዝግጁነታቸውን ለማየት ወሰን። ጥሪ ሲደረግ በማንኛውም ሰዓት መሰብሰቢያ ወረዳ ላይ መገኘት ስለመቻላቸው ለማረጋገጥ የድንገተኛ ጊዜ ጥሪ ፍሽካ እንዲነፋ አድርገን ቁጥጥር እያደረግን ነበር። መትረየስ የተጠመደባቸው ወታደሮችን የጫኑ ሬንጀር ቅብ ያላቸው ሁለት ቶዮታ ፒካፕ መኪኖች ግቢያችን ውስጥ ሲገቡ አየው። ወዲያውኑ በስልክ እንደምፈለግ አንድ ወታደር መጥቶ ሲነግረኝ ፈጥኜ ቢሮ በመድረስ ስልኩን ሳነሳ ብርጋዴር ጀነራል ግርማ አየለ ነበር። ሻለቃ ንጋቱ፣ መትረየስ የተጠመደባቸውና ወታደሮችን የያዙ ሁለት ፒካፕ ቶዮታ መኪኖች ከቤተ መንግስት ልከልህ ነበር ደረሰህ ወይ አለኝ። ግራንድ መጋባት ሆኜ ግቢ ውስጥ ሲገቡ አይቻቸዋለሁ፣ ነገር ግን እኔ ጋር ስለመምጣታቸው አላውቅም አልኩት። ለማንኛውም ይዞ የመጣው መኮንን ላንተ ሪፖርት እንዲያደርግ ተነግሮታል። በአምቦ ግንባር የሚዋጋው ሰራዊት ከቁጥጥር ውጭ ሆኖ ሆለታ ከዚያም አልፎ ታጠቅ ጦር ሰፈር መድረሱ ስለተነገረን ተጨማሪ ካድሬዎች ይዘ የተላከልህን መትረየስ የጫኑ መኪኖችና ወታደሮችን በመጠቀም የሚሸሸውን ጦር እንድታስቆምና እንደገና አደራጅታችሁ የመከላከያ ውጊያ እንዲያደርጉ እንድታደርግ ነው። ጊዜ ስለሌለን በአስቸኳይ አሁኑኑ ተነቃነቅ አለኝ። ድንገተኛ ንዴት ሰውነቴን ወረረኝ። ለምን አንተ አትሄድም? ጠላት ቤትህ በራፍ ላይ ነው ያለው፣ መቼ ነው ለመሆኑ የምትዋጉት ብዬ ከአፌ ለማውጣት ታገልኩና መልሼ ዋጥኩት። አልቀበልም ጓድ ጀነራል፣ ምክንያቱም ጦርነቱ አልቋል። የሚገርመኝ ጦርነቱ ማለቁን አለማወቃችሁ ብቻ ነው። ጓድ ጀነራል ግርማ፣ ጦርነቱ ያለቀው ሽሬ ላይ ነበር። ከዚያ በኋላ ሁለት ዓመት ሙሉ ጠላት ጊዜ ሰጥቶናል። አንተን ጨምሮ አለቆቻችን አንዳች ነገር ሳትሰሩ ውጊያው በራፋችሁ ላይ ደርሷል። አሁን መዋጋት የናንተ ፋንታ ነው። ሰራዊቱ በጀግንነት ተዋክቶ አመራር ስላጣ ተሸንፏል። ታንክና መድፍ አስረክበን በመኪና ላይ የተጫነ ሁለት መትረየስና 10 ወታደሮች ይዤ ምን እንዳደርግ እንደምትሹ ለእኔ እንቆቅልሽ ነው። ሄደህ ሙት የምትለኝ ከሆነ ይበቃኛል፣ የድርሻዬን ተወጥቻለሁ። ምንም አይነት ተአምራዊ ለውጥ ላመጣ እንደማልችል ስለማውቅ ለዚህ ነው ትዕዛዝህን ያልተቀበልኩት። መኪኖቹን መልሼ ወደ አንተ ልኬልሃለሁ አልኩት። አልታዘዝም ነው የምትለኝ? አለ በድጋሚ። አዎ ጌታዬ፣ ይሄንን የማይመስል ትዕዛዝ አልቀበልም ብዬ ስልኩን ዘጋሁት። በ15 ዓመታት የውትድርና አገልግሎት ታሪኬ ውስጥ ለመጀመሪያ ጊዜ የአለቃዬን ትዕዛዝ ጣስኩኝ። በዚህ ምክንያት ከህሊናዬ ጋር ብዙ ተሟገትኩኝ። ልክ ነኝ ወይስ አልነበርኩም? ለምን? እንዴት? የተወሰኑ ሰዓታት ከራሴ ጋር ስሟገት አስጨናቂ ሁኔታ ውስጥ ገባሁ። በመጨረሻ ግን ልክ ነበርኩ ብዬ ራሴን አረጋጋሁ። የወያኔ ጦር ወለታን አልፎ ታጠቅ ጦር ካምፕ ደርሷል። በአዲስ አበባ ደቡብና ምስራቅ ወደ ከተማው ተጠግቷል። ሰራዊቱ አመራር አልነበረውም። ውጊያውን የሚመሩ የቅርብ መኮንኖች ቀርቶ የግንባሩ ዋና አዛዥ ሜጀር ጀነራል መርዳሳ ሌሊሳ ጭምር በጠላት ጥይት ተመተው ሞተዋል ተብሎ ተነግሯል። ይህንን ሁሉ እያወቁ ምን እንዳደርግ ነበረ ጀነራል ግርማ ያዘዘኝ ብዬ ይበልጥ ተበሳጨው። ደግነቱ ሁሉም ነገር ፈጥኖ አበቃ። ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ጀነራል ግርማ ጓደኛው ከሆነው ብርጋዴር ጀነራል ገብረ ጊዮርጊስ ብርሃኔ ጋር በሐዋሳ በኩል ለመውጣት ጥረት ሲያደርግ ኬላ ላይ ያገተው የወያኔ ጦር ሳይሆን የተታኮሰውና ያቆሰለው የወገን ሰራዊት ነበረ። ሁለቱም ጀነራል መኮንኖች ሐዋሳ ፍተሻ ላይ አልፋለሁ አታልፍም በሚል ንትርክ
ርጋዴር ጀነራል ገብረ ጊዮርጊስ የታጠቀውን ቦምብ ቀለበታላ ቆለሞር ወር ሲታገል በመፈንዳቱ ራሱን ሲገድል ጀነራል ግርማ አየለ በመቁሰሉ በወገን ጦር ተይዞ ለወያኔ ተላልፎ ተሰጥቷል። ከጦርነቱ ፍጻሜ በኋላ ከጀነራል ግርማ ጋር የተገናኘነው ዓለም በቃይም በተባለው እስር ቤት ነው። ከታሰርኩበት ሆለታ ጦር ትምህርት ቤት በህመም ምክንያት ፖሊስ ሆስፒታል ለወራት ከቆየው በኋላ ወደ ዓለም በቃኝ እስር ቤት በጊዜያዊነት ተወሰድኩኝ። አብዛኛው የደርግ ባለስልጣናት ከፍተኛ የጦር ጀነራሎች የታሰሩት ዓለም በቃይ ነበረ። ከሽንፈታችን በኋላ ከጀነራል ግርማ ጋር ፊት ለፊት ለመነጋገር የቻልንበት እዚሁ ዓለም በቃኝ ውስጥ ነበረ። የሽንፈት ትዝታችንን አንስተን ስናወራ በመጨረሻው ደቂቃ ላይ ሊፈጸም የማይችል ትዕዛዝ ለምን እንደሰጠኝ ጠየቅኩት። ጀነራል ግርማ አየለ በአብዮታዊ ሰራዊት ውስጥ የጦር ኃይሎች የፖለቲካ መምሪያ የድርጅት መምሪያ ኃላፊና የኢሰፓ ማዕከላዊ ኮሚቴ አባል ነበረ። ደርግን ከመሰረቱት አባላት አንዱ ነው። ከሀገር ለመውጣት ባደረገው ሙከራ እጁን ተመቶ በመቁሰሉ ጀሶ ተደርጎለት በፋሻ ታስሮ እጁን አንገቱ ላይ አስደግፎ እግሩን ለማፍታታት እየዞረ ነበር ያነጋገርኩት። ትዕዛዙን ባለመፈጸም አልተቀየምኩህም፣ ልክ ነበርክ። እኔም ካለቆቼ ግፊት ስለበዛብኝና ሁሉንም የምናደርገው ስለጠፋን የውጊያ ልምድ ያለው ሰው ይሻላል በማለት ነው ተስፋ የሌለው ትዕዛዝ የሰጠሁ አለኝ። የተፈራረቁብንን የድልም ሆነ የሽንፈት ዘመን ትዝታዎቻችንን በአለቃና በምንዝር ስሜት ሳይሆን በወዳጅነት እያወራን ቆዘምን። በመጨረሻዎቹ የደርግ ዘመን ዓመታት የሰራነው ለድል ሳይሆን ውድቀታችንን ለማፋጠን ስለነበረ በሚገባን ቦታ ላይ መገኘታችን አላስደነቀኝም። ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች የጀመርንላችሁ ታሪክ አላበቃም። ቀጣዩንና ክፍል 10ን በተከታይ ፕሮግራማችን ይዘን እንመለሳለን። ውድ ቤተሰቦቻችን፣ በቻናላችን እንድናቀርብላችሁ የምትፈልጓቸውን መጽሐፍት እንድትጠቁሙን ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ መረጃው ለሌሎችም እንዲደርስ እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።